ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የ6ኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። ተማሪዎች፣ በዛሬው የሬዲዮ ትምህርታችን በሁለተኛው መንፈቀ ዓመት ከተማርናቸው የሬዲዮ ትምህርቶች ዋና ዋናዎቹን እናስታውሳችኋለን። ጥያቄ ትጠየቃላችሁ፣ መልሶቻችሁን በመልስ መስጫ ወረቀት ላይ ትጽፋላችሁ። ተማሪዎች ተዘጋጃችሁ? በጣም ጥሩ። አሁን ጥያቄዎቹን እጠይቃችኋለሁ። መልሳችሁን ቶሎ ቶሎ በሚሰጣችሁ የመልስ መጻፊያ ጊዜ መልሳችሁን ትጽፋላችሁ። ጥያቄ ቁጥር 1፣ ከሚከተሉት ውስጥ አንዱ አጥቢ እንስሳ አይደለም። ከሚከተሉት ውስጥ አንዱ አጥቢ እንስሳ አይደለም። ሀ ዝሆን፣ ለ አይጥ፣ ሐመሩሃ ካንጋሮ፣ መ ዶሮ። መልሳችሁን ጻፉ ቶሎ። አፋችሁ ተማሪዎች። መልካም። ጥያቄ ቁጥር 2፣ ቀጥሎ ከተዘረዘሩት ተግባራት መካከል ለዱር እንስሳት ጥበቃ አስፈላጊ የሆነው የቱ ነው? ለዱር እንስሳት ጥበቃ አስፈላጊ የሆነው የቱ ነው? ምርጫ ነው አሁንም ተማሪዎች። ሀ ደንን መጨፍጨፍ፣ ለ ፓርኮች አለማዘጋጀት፣ ሐመሩሃ በፓርኮች ውስጥ ሰዎች እንዲኖሩ መፍቀድ፣ መ ህብረተሰቡን ስለ ዱር እንስሳት ጥቅም ማስተማር። ምርጫዎቹን ልድገምላችሁ። የመጀመሪያው ሀ ደንን መጨፍጨፍ፣ ለ ፓርኮች አለማዘጋጀት፣ ሐመሩሃ በፓርኮቹ ሰዎች እንዲኖሩ መፍቀድ፣ መ ህብረተሰቡን ስለ ዱር እንስሳት ጥቅም ማስተማር። መልሱን ቶሎ ቶሎ ጻፉ። ጻፋችሁ ተማሪዎች። ጥያቄ ቁጥር 3፣ የምታውቋቸውን የሀገራችንን ብሔራዊ ፓርኮች ስም ጻፉ። በሀገራችን የሚገኙ ብሔራዊ ፓርኮችን ስማቸውን ጻፉ። ጻፉ ቶሎ ቶሎ። ጻፋችሁ ተማሪዎች። አራተኛው ጥያቄ፣ ብርሃን ከአየር ወደ ውሃ ሲተላለፍ አቅጣጫውን አይቀይርም። ብርሃን ከአየር ወደ ውሃ ሲተላለፍ አቅጣጫውን አይቀይርም። እውነት ወይስ ሐሰት? እውነት ወይስ ሐሰት ብላችሁ ነው የምጽፉት። ጻፋችሁ ተማሪዎች። ጥያቄ ቁጥር 5፣ የትራኮማ በሽታ መንስኤ ምንድን ነው? መልሱን ጽፋላችሁ። የትራኮማ በሽታ መንስኤ ምንድን ነው? መልሱን ጻፉ ቶሎ ቶሎ። ጥያቄ ቁጥር 6፣ ማዕከላዊ ስርዓተ ነርቭ ምንና ምንን ያካትታል? ልድገምላችሁ።
ማዕከላዊ ስርዓተ ነርቭ ምንና ምንን ያካትታል? መልሳችሁን ቶሎ ቶሎ ጻፉ። አፋችሁ ተማሪዎች ጥሩ ሰባተኛው ጥያቄ በደነገጠ ሰው ሰውነት ውስጥ በከፍተኛ መጠን የሚመነጨው ሆርሞን የትኛው ነው? በደነገጠ ሰው ሰውነት ውስጥ በከፍተኛ መጠን የሚመነጨው ሆርሞን የትኛው ነው? የመጀመሪያው ሃ የእድገት ሆርሞን፣ ለኢንሱሊን፣ ሐመሩሃ አድሬናሊን፣ መታይሮክሲን። ልድገምላችሁ ምርጫውን። የመጀመሪያው ሃ የእድገት ሆርሞን፣ ለኢንሱሊን፣ ሐመሩሃ አድሬናሊን፣ መታይሮክሲን። ጻፋችሁ ተማሪዎች ስምንተኛው ጥያቄ ያልተፈለገ ርግዝናን መከላከያ ዘዴ ከሆኑት ውስጥ አንዱ የወር አበባን የጊዜ ሰሌዳ መከታተል ነው። ልድገምላችሁ። ያልተፈለገ ርግዝናን መከላከያ ዘዴ ከሆኑት ውስጥ አንዱ የወር አበባን የጊዜ ሰሌዳ መከታተል ነው። እውነት ወይስ ሐሰት? ተማሪዎች መልሳችሁ ጻፋችሁ? መልካም። ዘጠነኛው ጥያቄ የኤችአይቪ ኤድስ ህሙማንን መንከባከብ ጥቅሙ ለህመምተኞች ብቻ ነው? የኤችአይቪ ኤድስ ህሙማንን መንከባከብ ጥቅሙ ለህመምተኞቹ ብቻ ነው፣ እውነት ወይስ ሐሰት? እሺ መልሳችሁ ጻፉ። መልካም መልሱን ጻፋችሁ ተማሪዎች። አስረኛው ጥያቄ የኤችአይቪ ኤድስ ማህበራዊ ተጽዕኖ ያልሆነው የትኛው ነው? ምርጫ አለው ጥያቄው። የኤችአይቪ ኤድስ ማህበራዊ ተጽዕኖ ያልሆነው የቱ ነው? ሀ ከቤተሰብ ፍቅር ማጣት፣ ለ የትዳር መፍረስ፣ ሐመሩሃ መገለል፣ መ መልሱ አልተሰጠም። መልሳችሁ ጻፉ። ጥያቄ ቁጥር 11 በመሬት ውስጥ ስንት ዋና ዋና ንብብሮች ይገኛሉ? ሀ 4 ለ 3 ሐመሩሃ 5 መ 2 መልሳችሁን ጻፉ ቶሎ። ጥያቄ ቁጥር 12 አለቶች በአራት ልዩ ልዩ ተፈጥሯዊ ሂደቶች አማካይነት ይፈጠራሉ። አለቶች በአራት ልዩ ልዩ ተፈጥሯዊ ሂደቶች አማካይነት ይፈጠራሉ፣ እውነት ወይስ ሐሰት?
እርሳችሁ ጻፋችሁ ተማሪዎች? በጣም ጥሩ። የመጨረሻው ጥያቄ የመጨረሻው ከባቢ አየርና የላይኛው ከባቢ አየር የተባሉ የአየር ንጣፎችን በውስጡ ይዞ የሚገኘው የአየር ንብብር የትኛው ነው? ልድገምላችሁ። የመጨረሻው ከባቢ አየርና የላይኛው ከባቢ አየር የተባሉ የአየር ንጣፎችን በውስጡ ይዞ የሚገኘው የአየር ንብብር የትኛው ነው? ምርጫ አለው ተማሪዎች፣ አዳምጡ በደንብ። ሀ የታች ከባቢ አየር፣ ለ ስርወ ህዋ፣ ሐመሩሃ ሙቅ ህዋ፣ መ ስርዋጸ ህዋ። ልድገመው ምርጫውን። ሀ የታች ከባቢ አየር፣ ለ ስርወ ህዋ፣ ሐመሩሃ ሙቅ ህዋ፣ መ ስርዋጸ ህዋ። ተማሪዎች መልሳችሁን ጻፉ። ጥሩ ተማሪዎች፣ ጥያቄዎቹን በዚሁ አበቃው። እንግዲህ አሁን ወረቀቶቻችሁን ለመምህራችሁ ቶሎ ቶሎ አስተላልፉ ወደፊት። ተማሪዎች ወረቀታቸውን አስረከባችሁ? መልካም። መምህር የጥያቄዎቹን መልሶች ልንገራችሁ፣ ተማሪዎችም አብራችሁ መልሶቹን በማስታወሻ ደብተራችሁ ላይ ለመያዝ ሞክሩ። ጥያቄ ቁጥር 1 ዶሮ፣ ጥያቄ ቁጥር 2 ህብረተሰቡን ስለ ዱር እንስሳት ጥቅም ማስተማር፣ 3 የኦሞ፣ የሰሜን ተራሮች፣ የአዋፍ፣ የባሌ ተራሮች እና ሌሎችም። ጥያቄ ቁጥር 4 ሐሰት፣ ምክንያቱም ብርሃን ከአንድ አካል ወደ ሌላ አካል ሲተላለፍ አቅጣጫውን ይቀይራል። ጥያቄ ቁጥር 5 ባክቴሪያ። ጥያቄ ቁጥር 6 አንጎልና ሰረሰር። ጥያቄ ቁጥር 7 አድሬናሊን። ጥያቄ ቁጥር 8 ሀ እውነት። ጥያቄ ቁጥር 9 ሐሰት፣ ምክንያቱም ጥቅሙ ለሁሉም ህብረተሰብ ነውና። ጥያቄ ቁጥር 10 መ መልስ አልተሰጠም። ጥያቄ ቁጥር 11 ለ 3 ጥያቄ ቁጥር 12 መልሱ ሐሰት፣ ምክንያቱም አለቶች የሚፈጠሩት በሶስት ልዩ ልዩ ተፈጥሯዊ ሂደቶች አማካይነት ነውና። ጥያቄ ቁጥር 13 ሐመሩሃ ሙቅሆዋ። ተማሪዎች መልሶቹን ተረዳችሁ? መልካም። እንግዲህ የዘንድሮው የስድስተኛ ክፍል የተቀናጀ ሳይንስ ትምህርታችን በዚሁ ያበቃል። በክረምት የረፍት ጊዜያችሁ ለሰባተኛ ክፍል በመዘጋጀት በማንበብ ወላጆቻችሁን በማገዝና በመዝናናት ብታሳልፉ ጥሩ ይሆናል። ደህና ሁኑ ተማሪዎች፣ ደህና ሁኑ መምህራን።